በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 25 አቤቱ እኔ በየዋህነት እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞች ጋር አልገባሁም። የክፉዎችን ማኅበር ጠላሁ፣ ከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናህን ቃል እሰማ ዘንድ ተአምራትህንም ሁሉ እነግር ዘንድ። አቤቱ የቤትህ ጌጥ የክብርህን ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃን ተሞልታለች። እኔ ግን በየዋህነት እኖራለሁ። አቤቱ አድነኝ፣ ይቅር በለኝ። እግሮቼ በቅንነት ቆመዋልና አቤቱ በማኅበር አመሰግንሃለሁ። መዝሙረ ዳዊት 26 እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶች ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈራብኝም፣ ሰራዊትም ቢከቡኝ በእርሱ ውስጥ ተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱም ማገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑም መሸሸጊያ ሰውሮኛልና፣ በዓለት ላይም ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርኩ፣ በድንኳኑም መሥዋዕትን ሰዋሁ፣ እልልም አልኩለት። እግዚአብሔርን አመሰግናለሁ እዘምርለታለሁም። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግኩ። አቤቱ ፊትህን እሻለሁ። ፊትህን ከኔ አትመልስ፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳቱ ነኝ አትጣለኝም፣ አምላኬና መድኃኒቴ ሆይ ችላ አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የአመፃን ምስክሮች ተነስተውብኛልና ሐሰትም የአመፅ ራስ ነው። እግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም አጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት 27 አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱት እወዳለሁ። በቤተ መቅደስህ እጆችህን ባነሳው ጊዜ ወደ አንተ የጮኽኩትን የልመናዬን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት፣ ክፋትን በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊዎች ጋር አትጣለኝ። እንደ ሥራቸውና እንደ ሐሳባቸው ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ፣ ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና አፍርሳቸው አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈግቼም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሁም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙረ ዳዊት 28 የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርንና ምስጋናን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስና ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኆች ላይ ነው። የክብር አምላክ አንጎደጎደ፣ እግዚአብሔር በብዙ ውኆች ላይ ነው። የእግዚአብሔር ቃል በኃይል ነው።
የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሰዋል። ተወዳጅ ግን አንድ ቀንድ እንዳለው ረሄም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙረ ዳዊት 29 አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኻለሁ፣ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንከኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፍቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድህ ለሕይወቴ ኃይል ስጣት። ፊትህን መለስክ፣ እኔም ደነገጥኩ። አቤቱ ወደ አንተ ጮኽኩ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ልቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደድክ፣ ደስታንም አስታጠቅኸኝ። ክብሬን እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። መዝሙረ ዳዊት 30 አቤቱ አንተን ታመንኩ፣ ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤቱ ነኝ። ኃይሌና መጠጊያዬ አንተ ነህ። ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጻድቅ አምላክ እግዚአብሔር ተበጀኝ። ከንቱ ነገር የሚጠብቀውን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመንኩ። በትድግና ደስ ይለኛል፣ ሐሴት አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምክ። ተቸግሬያለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች፣ ነፍሴም ሆዴም። ሕይወቴ በመከራ አልቋልና ዘመኔም በጩኸት ኃይሌ በችግር ደከመ። አጥንቶቼም ሁሉ ተነዋወጡ። በጠላቶቼ ሁሉ ዘንድ ተሰደብኩ፣ ይልቁንም በጎረቤቶቼ ዘንድ። ለዘመዶቼም አስፈሪ ሆንኩ፣ በሜዳ ያዩኝም ከኔ ሸሹ። እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንኩ። በዙሪያዬ የከበቡኝን ድምፆች ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንኩ። አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው፣ ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጽድቅ ላይ አመፃን የሚናገሩ የሽንገላ ከንፈሮች ወየውላችሁ። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርካቸው፣ በሰው ልጆች ፊት የሚታመኑብህን አደንካቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበትህ ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖቼ ፊት ተጣልኩ ብዬ ነበር። ስለዚህ ወደ እርሱ የጮኩትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት፣ እግዚአብሔር ጽድቅን ይሻልና ትዕቢትን የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። ሶበ
ሰቀልዎ ሶበ ሰቀልዎ ሶበ ሰቀልዎ ለእግዚእነ